የብልጽግና ፓርቲ አመራሮችና አባላት ለሀገራቸውና ለሕዝባቸው ክብር ግንባር ዘምተው ለሚፋለሙ ጀግኖች ቤተሰቦች በተለያየ የሀገሪቱ ክፍል ድጋፎችን በማድረግ አብሮነትን እያሳዩ መሆኑ ተገልጿል። ከአዲስ አበባ የተለያዩ ክፍለ ከተሞች ለተውጣጡ የዘማች ቤተሰቦች በቦሌ ክፍለ ከተማ ቅጥር ግቢ የምግብ ቁሳቁስ ድጋፍ ተደርጓል። ለዘማች ቤተሰቦች በተለያየ መንገድ ድጋፍ በማድረግ የማበረታታት ስራ እየሰራ መሆኑን ያወሱት የብልጽግና ፓርቲ ጽህፈት ቤት የአደረጃጀት ዘርፍ ምክትል ኃላፊ አቶ ካሊድ አሏን ተግባሩ ተጠናክሮ ይቀጥላል ብለዋል። በተለያየ ደረጃ የብልጽግና ፓርቲ አባላትና አመራሮች እንዲሁም ደጋፊዎች በመላ ሀገሪቱ በተለያዩ እርከኖች የሚችሉትን ድጋፎች ሁሉ በተለያዩ ግንባሮች አገርን ለማዳን እየተደረገ ባለው ዘመቻ እያደረጉ ነው የሚገኙት። ይሄም ከዛኛው አካል አንዱ ነው እና ከዛ አንጻር ይህ እናንተን የመደገፍ ተግባር እናንተ ጋር የሚፈጠረውን ጉድለት ከእናንተ ጋር እየተጋሩ ከእናንተ ጋር ስሜታችሁን እየተካፈሉ ያለውን ችግር በጋራ ሆነው እናንተ ጋር ምንም ጉድለት እንዳይፈጠር ጥረት እያደረጉ እንደሆነ ይገባናል። ከዛም ባሻገር በቀጣይም እንደዚህ አይነት ድጋፎች እንቀጥላለን። መንግስት ድጋፉን በማዘጋጀት እገዛ ማድረጉ እንዳስደሰታቸው ያነጋገርናቸው የዘማች ቤተሰቦች ተናግረዋል። ቤተሰብ ባላቸው ልጆቻቸው የሄዱ ቤተሰቦች፣ ስለዚህ ለምን ይቸገራሉ? እነኚህ ሰዎች ከስራቸው ስለሄዱ ይሄ ቤተሰብ ይቸገራል፣ ሊራብ ይችላል፣ ሊጠማ ይችላል ብላችሁ እናንተ ደግሞ ከእኛ ጎን በመሆናችሁ በጣም በጣም እጅግ በጣም ነው የምናመሰግነው። በጣም ነው ደስ ያለንም። በጣም ነው ደስ ያለኝ። በመዝመቱም ደስ ነው ያለኝ እኔ ማለት ነው። ምክንያቱም ሀገር ከሌለኝ አንኖርማ። ስለዚህ በመዝመቱም ደስ ብሎኛል። ችግር አድርጌ ብወጣው ምንም ማለት አይደለም። ምክንያቱም ሀገር ከሌለ እኔ መኖር ስለማልችል ማለት ነው። ተጎናችን ድጋፉ ቆንጆ ነው፣ ይቀጥል። የዘማች ቤተሰቦቹ የሚኖሩበትን አካባቢ ከመጠበቅ አንስቶ ከቤተሰቦቻቸው ጋር አብሮ ለመዝመት ጭምር ዝግጁ መሆናቸውን ተናግረዋል። አይደለም ልጄም ዋጋ ለመክፈል ሄዷል፣ እኔም ዋጋ ለመክፈል ዝግጁ ነኝ እና አሁንም እንደ ቀጠና እንደ ወረዳ 24 ሰዓት እሰራለሁ፣ ቀንም ማታም እሰራለሁ። የሚያስፈልገው ሰዓት ድረስ ዝግጁ ነኝ ለሀገሬ ማለት ነው። አገራችንን ሰላም ያድርግልን። አሁንም ቢሆን እጅና ጓንት ሆነን በማንኛውም ነገር መታገል አለብን። ይህንን ነቀርሳ ነቅለን መጣል አለብን። በእለቱ የስራ ኃላፊዎቹ ለዘማች ቤተሰቦች ድጋፉን ያስረከቡ ሲሆን የድጋፍ መርሃ ግብሩ በቀጣይም ተጠናክሮ ይቀጥላል ተብሏል።